ዮሴፍ ሽፈራው ባላለው የታክስ ከፋዮች አገልግሎት ምዝገባና አገልግሎት ዳይሬክቶሬት ዳይሬክተር ነኝ። አሁን ማቀርብላችሁ የዜጋራ ገቢዎችን በተመለከተ ይሆናል ማለት ነው። የጋራ ገቢዎች የህግ መሰረት አለው። የህግ መሰረቱ በዋናነት የኢፍድሪ ህገ መንግስት አንቀጽ 98 ነው። እንግዲህ አንቀጽ 98ን ተከትሎ የፌዴሬሽን ምክር ቤት በ2011 ያወጣው ቀመር አለ ማለት ነው። እንግዲህ ይሄ ቀመር በዋናነት ሁለት ጉዳዮች ላይ ነው ትኩረት የሚያደርገው ማለት ነው። ይኸውም የቀጥተኛ ታክሶችና ቀጥተኛ ያልሆኑ ታክሶችን ማለት ነው። እነዚህ የጋራ ገቢዎች የቀጥተኛ ታክሶችን በተመለከተ የሚሰበሰበው አንደኛ ከፌዴራል መንግስትና የክልል መንግስታት በጋራ ከሚያቋቁሙት ድርጅቶች ይሆናል ማለት ነው። ቀመሩን በተመለከተ ቀጥተኛ ታክሶች የምንላቸው ያው የሂሳብ መዝገብ እየቀረበባቸው በታክሱ ማሳወቂያ ጊዜ የሚከፈሉ በአጠቃላይ ከንግድ ትርፍ ጋር የሚገናኙ ማለት ነው። ይሄ በተለይ ስኬጁል ሲ የምንለው ማለት ነው። ስኬጁል ሲ ጋር በተያያዘ የንግድ ትርፍ ግብር ብቻም ሳይሆን የአክሲዮን ባለድርሻዎች የሚካፈሉት ወይም ደግሞ የዲቪደንድ ታክስን ይመለከታል ማለት ነው። ስለዚህ የፌዴራል መንግስትና ክልሎች በጋራ የሚያቋቁሙት ማህበር በሚሆንበት ሰዓት ቀመሩን በተመለከተ የንግድ ትርፍ ግብሩ 50-50% ነው የሚወስዱት ማለት ነው። የስራ ግብሩ ያው ሙሉ በሙሉ የክልሎች ነው የሚሆነው። ከዛ ውጭ ግን ኢንዳይሬክት ታክሱን ወይም የተጨማሪ እሴት ታክስ ወይ ኤክሳይዝ ታክስ ወይም ሌሎች ከዚህ ጋር የተያያዙ ቀጥተኛ ያልሆኑ ታክሶችን በተመለከተ ያው በቀመሩ መሰረት የፌዴሬሽን ምክር ቤት ባወጣው የ50-50% የሚካፈሉበት አግባብ አለ ማለት ነው። ሁለተኛው ትልቁ አብዛኛው ክልሎች ገቢ እያገኙ ያለበት ከንግድ ድርጅቶች ወይም ደግሞ ከአክሲዮን ማህበራት ወይም ደግሞ ከንግድ ማህበራት በአጠቃላይ የሚሰበሰብ በፌዴራል መንግስቱ የተሰበሰበ የፌዴሬሽን ምክር ቤት በ2011 ባወጣው ቀመር መሰረት የሚደረገው ክፍፍል ነው። ይሄ ሁለቱ የፌዴራልና የክልል መንግስታት በጋራ ከሚያቋቁሙት የልማት ድርጅቶች ጋር ተመሳሳይ ነው ማለት ነው። ቀጥተኛ ታክሶች በሚሆኑበት ጊዜ በተመሳሳይ 50% ለክልሎች ወይም ያገቢውን ያመነጨው ክልል ይሆናል፣ 50%ን ደግሞ የፌዴራል መንግስቱ ይወስዳል ማለት ነው። ኢንዳይሬክት ታክሱንም በተመለከተ ተመሳሳይ ነው። ኢንዳይሬክት ታክስ የምንለው ያው የተጨማሪ እሴት ታክስን ጨምሮ ሌሎች ታክሶች ኤክሳይስንም እንደዚሁም ደግሞ እንደቃ እነዚህን የመሳሰሉት ቀጥተኛ ያልሆኑ ታክሶችን በተመለከተ ገቢ ያመነጨው ክልል 50%ን ይወስዳል። ኢስታብሊሽመንትን መሰረት አድርጎ ያ ገቢ ከየትኛው ክልል ነው የተገኘው የሚለውን ተወስዶ ማለት ነው። ስለዚህ ኢስታብሊሽመንት ወይም የንግድ ዋና ምዝገባ ማን ነው የቲን ዋና ምዝገባን እንደዚሁም ደግሞ ከዛም በተጓዳኝ ያ ግብር ከፋይ አሁን ቅድም ያልነው በሚንቀሳቀስባቸው ክልሎች በገቢ ማስገኛ ስራ ላይ ከተሰማራ ኢስታብሊሽመንት ብራንች ተመዝግቦ በዛው ልክ ያም 50-50% የሚያገኝበት ሁኔታ ነው ያለው ማለት ነው። ቀመሩ እንግዲህ በዋናነት የቀጥታም ቀጥተኛ ያልሆኑ ታክሶችን ከንግድ ማህበራት ወይም ከአክሲዮን ማህበራት የሚሰበሰቡትን የፌዴራልና የክልል መንግስታት አሁን በተባለው ቀመር መሰረት የሚከፋፈሉ ይሆናል። የስራ ግብር በተመለከተ ግን ያ በቀጥታ የክልሎች ድርሻ ይሆናል ማለት ነው። በሶስተኛ ደረጃ ላይ የምናለው ከከፍተኛ ማዕድኖች የሚገኝ ገቢ ነው። የከፍተኛ ማዕድንን ገቢን በተመለከተ እንግዲህ ሁለት ናቸው። አንደኛው ሮያሊቲ ነው። ሁለተኛው ደግሞ ከፍተኛ ማዕድን ስራዎች የንግድ ስራዎች ገቢ ወይም ደግሞ የኮርፖሬት ኢንካም ታክስ ማለት ነው። እነዚህ ናቸው እንግዲህ ሁለቱ ታክሶች ከከፍተኛ ማዕድኖች ጋር በተያያዘ ማለት ነው። ስለዚህ ይህንን በተመለከተ የሮያሊቲውን ጋር በተያያዘ ያሉትን እንደዚሁም ደግሞ የንግድ ስራ ግብሩን በተመለከተ ያው ንግድ ስራ ግብሩ 50-50 ነው። የፌዴራሉ 50 የክልሎች 50 ነው። ሌሎቹን በተመለከተ ቅድም ያነሳዋቸውን ግን 50%ን የማዕድን የተገኘበት ክልል ይሆናል። ከዛ ውጭ ያሉት 25% ከ50ው ክልሎች ከሚወስዱት ውስጥ 10% የማዕድን የወጣበት አካባቢ ያለ ማህበረሰብ በቀጥታ ይሄን ተጠቃሚ የሚያደርግ ነው። ከዛ ባለፈ ግን 25%ን ደግሞ አስሩ ማን ነው ሌሎች ክልሎች ያው በቀመሩ መሰረት የሚከፋፈሉት ይሆናል ማለት ነው። የፌዴሬሽን ምክር ቤት በሚያወጣው ቀመር
የሚከፋፈሉት ነው የሚሆነው። 25% ደግሞ የሚኒስትሪ ማን ነው የፌደራል መስሪያ ቤት ይሆናል ማለት ነው። ስለዚህ የጋራ ገቢዎችን በተመለከተ እንግዲህ በዋናነት ያሉት መረጃዎች እነዚህን ይመስላሉ። አመሰግናለሁ። አንድ ያለችን መኖርባት ሀገር ካፍና አርጋት ታይለን በክብ የመጠቁት ያደጉት ሀገራት በግብር ነው የቆሙት አለማት።